ሰላም እንዴት ናችሁ? ከዚህ በፊት ኤክሰርሳይስ 3.15ን እስከ ሶስተኛ ጥያቄ እስከ ጂ እስካለው ሰርተን ነበረ። አሁን ደግሞ ከኤች ጀምረን እንሰራለን ማለት ነው። በኳድራቲክ ፎርሙላ ነው ስሩ የተባለው። እዚህ ጋር ኤች ላይ ያለው ምንድን ነው የሚለን? ኔጌቲቭ ኤክስ ስኩዌር ፕላስ ቱ ኤክስ ፕላስ 15 ነው። እዚህ ላይ በተሰጠ መሰረት ኤ ስንት ነው? የኤክስ ስኩዌር ኮፊሽንት ነው። ስለዚህ ኔጌቲቭ ዋን ነው ማለት ነው። ቢ ደግሞ የኤክስ ኮፊሽንት ነው፣ ሁለት ነው ማለት ነው። ሲ ስንት ነው? 15 ነው ማለት ነው። ስለዚህ በዚህ ፎርሙላ መሰረት ኤክስ ኢዝ ኢኳል ቱ በኳድራቲክ ፎርሙላ መሰረት ማለት ነው ኔጌቲቭ ቢ ፕላስ ኦር ማይነስ አንደር ራዲካል ቢ ስኩዌር ማይነስ ፎር ኤሲ ኦቨር ቱ ኤ ማለት ነው። ኦቨር ቱ ኤም ሶ እዚህ ጋር ቢ ስንት ነው ያለው? ሁለት ነው። ስለዚህ ኔጌቲቭ አለ፣ ኔጌቲቭ ታይምስ ቱ ኔጌቲቭ ቱ ማለት ነው። ኔጌቲቭ ቱ ፕላስ ኦር ማይነስ አንደር ራዲካል ቢ ስንት ነው? ሁለት ነው ያለው። ስለዚህ አራት ይሆናል ማለት ነው። ሁለት ስኩዌር ሲሆን እዚህ ጋር ምን ይሆናል? ኤ ኔጌቲቭ ነው አይደለ? ስለዚህ እዚህ ጋር ኔጌቲቭ ዋን ስንተካ ኔጌቲቭ ፎር ታይምስ ኔጌቲቭ ዋን ፖዘቲቭ ይሆናል ማለት። ስለዚህ እዚህ ጋር ፕላስ እንለዋለን ማለት ነው። ስለዚህ ከዛስ ፎር ታይምስ ዋን ታይምስ ሲ 15 ነው። ፎር ታይምስ 15 16 ማለት ነው፣ 60 ይሆናል። ኦቨር ኤ ስንት ነው አለ? ኔጌቲቭ ዋን ነው። ኔጌቲቭ ፖዘቲቭ ቱ ታይምስ ኔጌቲቭ ዋን ስንት ይሆናል? ኔጌቲቭ ቱ ይሆናል ማለት ነው። ስለዚህ ይሄ ምን ይሆናል ማለት ነው? ኔጌቲቭ ቱ ፕላስ ኦር ማይነስ አንድ ራዲካል አራት ሲደመር 60 64 ነው። ኦቨር ኔጌቲቭ ቱ ማለት ነው። ይሄ ምን ይሆናል ማለት ነው? ኔጌቲቭ ቱ ፕላስ ኦር ማይነስ 64 ከስኩዌር ሩት ውስጥ ሲወጣ ስንት ነው የሚሆነው? 8 ነው አይደል? ስለዚህ 8 ማለት ነው። 8 ኦቨር ቱ ማለት ነው። ሶ ኤክስ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ሁለት መልስ ይኖራል። አንደኛው ፕላስ ሲሆን አንደኛው ማይነስ ሲሆን፣ ስለዚህ ማይነስ ቱ ማይነስ 8 ኦቨር ቱ እና ሁለተኛው ደግሞ ኤክስ ስንት ሲሆን ይሄኛው ፕላስ ስናደርገው ማለት ስለዚህ ኔጌቲቭ ቱ ፕላስ 8 ኦቨር ቱ ማለት ነው። ስለዚህ ኤክስ ምን ይሆናል ማለት ነው? እዚህ ጋር ኔጌቲቭ ቱ ማይነስ 8 ስንት ነው የሚሆን? ኔጌቲቭ 10 ነው። ኔጌቲቭ 10 ዲቫይደድ ባይ ቱ ኔጌቲቭ 5 ይሆናል ማለት ነው። እንደገና እዚህ ጋር ኔጌቲቭ ቱ ፕላስ 8 6 ነው። 6 ዲቫይደድ ባይ ቱ 3 ይሆናል ማለት ነው። ስለዚህ ለኤች መልሳችን ኔጌቲቭ 5 እና 3 ብለን መመለስ እንችላለን ማለት ነው። ኔጌቲቭ 5 እንደ 5 ኔጌቲቭ 5 እንደ 3 ይሆናል ማለት ነው። ኦኬ እዚህ ጋር ለኔጌቲቭ 2 ነው የምናካፍለው። እዚህ ጋር አለዋውጠነዋል፣ ምክንያቱም እዚች ጋር ይህንን ለእች ኔጌቲቭ 2 ነች፣ እዚህ ጋር ኔጌቲቭ 2 ነው፣ ምክንያቱም ኤ ኔጌቲቭ ስለሆነ ኔጌቲቭ ዋን ስለሆነች እዚህ ጋር ለኔጌቲቭ ቱ። ስለዚህ እዚህ ጋር የኤክስ ቫሊዩ እዚህ ጋር ኔጌቲቭ ቱ ማይነስ 8 ኔጌቲቭ 10 ነው። ኔጌቲቭ 10 ዲቫይደድ ባይ ኔጌቲቭ ቱ ፖዚቲቭ 5 ነው ማለት ነው። ኦር ሁለተኛው ደግሞ ይሄኛው ይሄኛውም ኔጌቲቭ ቱ ዲቫይደድ ኔጌቲቭ ቱ ፕላስ 8 ፖዚቲቭ 6 ፖዚቲቭ 6 ዲቫይደድ ባይ ኔጌቲቭ ቱ ኔጌቲቭ 3 ነው የሚሆነው ማለት ነው። ስለዚህ ለኤች መልሳችን 5 እንደ ኔጌቲቭ 3 ይሆናል ማለት ነው። ወደ የሚቀጥለው ስናልፍ አይ ነው የምናገኘው። አይ ላይ የተሰጠንም በተመሳሳይ ሁኔታ እንሰራለን። እዚህ ጋር አይ ላይ የተሰጠን ኤክስ ስኩዌር ፕላስ ቴን ኤክስ ፕላስ ሰብን ነው ኢኳል ቱ 0 ማለት ነው። ስለዚህ እዚህ ጋር ኤ ስንት ነው? ኮፊሽንት ኦፍ ኤክስ ስኩዌር ዋን ነው። ኮፊሽንት ኦፍ ኤክስ ደግሞ ቢ ነው። ቢ ደግሞ ዘ ኮፊሽንት ኦፍ ኤክስ ቴን ነው። ሶ ቢ ኢዝ ኢኳል ቱ ቴን ነው። ኮንስታንቱ ደግሞ ሲ ነው የምንለው፣ እሱ ደግሞ 7 ነው። ስለዚህ በዚህ ፎርሙላ መሰረት ቢ ስኩዌር ኔጌቲቭ ቢ ፕላስ ኦር ማይነስ አንደር ራዲካል ቢ ስኩዌር ማይነስ ፎር ኤሲ ኦቨር ቱ ኤ በሚለው ስንሰራ ስንት ይመጣል ማለት ነው። እዚህ ጋር ቢ ቴን ነው ብለናል። ስለዚህ ኔጌቲቭ ቴን ፕላስ ኦር ማይነስ እዚህ ጋር ቢ ስኩዌር ሲሆን 10 ነው አደለ ቢ። ስለዚህ 10 ስኩዌር ስናደርገው 100 ነው። 100 ሲቀነስ እዚህ ጋር አራት ሲባዛ ኤ ስንት ነው? ዋን ነው።
አራት ሲባዛ አንድ ሲባዛ ሲ ደግሞ ሰባት ነው። ስለዚህ አራት ሲባዛ አንድ ሲባዛ ሰባት ስንት ይሆናል? አራት ሲባዛ ሰባት 28 ማለት ነው። 28 ይሆናል። ኦቨር ቱ ኤ ኤ ስንት ነው? ዋን ነው። ሰው ኦቨር ቱ ማለት ነው። ስለዚህ ይሄ ምን ይሆናል ማለት ነው? ኔጌቲቭ ቴን ፕላስ ኦር ማይነስ ከመቶ ላይ 28 ስንቀንስ ስንት ነው የሚሆነው? አንድ ራዲካል 72 ነው። 72 ኦቨር ቱ ማለት ነው። 72 ከስኩዌሩት ውስጥ አይወጣም አይደለም? ሙሉ ለሙሉ አይወጣም። 72 ማለት ግን ምን ማለት ነው? 36 ሲባዛ ሁለት ማለት ነው። ይህ ማለት ደግሞ ምንድን ነው? ስኩዌሩት ኦፍ 36 ታይምስ ስኩዌሩት ኦፍ ቱ ማለት ነው አይደለም? ስለዚህ 36 ከስኩዌሩት ይወጣል። ስንት ሆኑ? 6 ሆኑ። ስለዚህ ስኩዌሩት ኦፍ 6 ስኩዌሩት ኦፍ 2 ይሆናል ማለት ነው። ስለዚህ 72 ማለት 6 ስኩዌሩት ኦፍ 2 ማለት ነው ማለት ነው። ስለዚህ x is equal to ምን ይሆናል ማለት ነው? ኔጌቲቭ 10 ፕላስ ኦር ማይነስ 6 ስኩዌሩት ኦፍ 2 ማለት ነው። 6 ስኩዌሩት ኦፍ 2 ኦቨር 2 ይሆናል ማለት ነው። ስለዚህ ይህንን ለሁለት ለሁለት ሁሉንም ብናቃልለው ኤክስ ምን ይሆናል ማለት ነው? ኔጌቲቭ 5 ፕላስ ኦር ማይነስ 3 ስኩዌር ሩት ኦፍ 2 ይሆናል ማለት ነው። ለሁለት ለሁለት ስናቃልለው ስለዚህ ኤክስ ማለት አንደኛው እዚህ ጋር ማይነስ ሲሆን አንደኛው ደግሞ ፕላስ ሲሆን፣ ስለዚህ ኤክስ ኢዝ ኢኳል ቱ ኔጌቲቭ 5 ማይነስ 3 ስኩዌር ሩት ኦፍ 2 ኮማ ኤንድ ኦር ብለን ማለት ነው። ኤክስ ኢዝ ኢኳል ቱ አንደኛው ደግሞ እዚህ ጋር ፕላስ ሲሆን፣ ስለዚህ ኔጌቲቭ 5 ፕላስ 3 ስኩዌር ሩት ኦፍ 2 ይሆናል ማለት ነው። ስለዚህ መልሳችን ይሄና ይሄ ይሆናል ማለት ነው። ለአይ በዚህ መልኩ መስራት ትችላላችሁ። ወደ ጄ እንሄዳለን። ጄ ላይ የተሰጠን የኤ ቫሊዩ እዚህ ጋር ኮፊሸንት ኦፍ ኤክስ ስኩዌር ኔጌቲቭ 3 ነው። ኮፊሸንት ኦፍ ኤክስ ደግሞ ቴን ነው። ስለዚህ ቢ ኢዝ ኢኳል ቱ ቴን ነው ማለት ነው። ሲ ደግሞ ኔጌቲቭ 7 ነው ማለት ነው። ስለዚህ በዚህ ፎርሙላ መሰረት በኳድራቲክ ፎርሙላ ቢ ፕላስ ኦር ማይነስ አንድ ራዲካል ቢ ስኩዌር ማይነስ 4 ኤሲ ኦቨር 2 ኤ ብለን መስራት እንችላለን ማለት ነው። እዚህ ጋር ቢ ቴን ነው። ሶ ኔጌቲቭ ቴን ይሆናል ማለት ነው። ኔጌቲቭ ቴን ፕላስ ኦር ማይነስ ቢ ስኩዌር ሲሆን እዚህ ጋር ቢ 10 ነው። 10 ስኩዌር ሲሆን መቶ ይሆናል። መቶ እዚህ ጋር ሲ ስንት ነው? ኔጌቲቭ 7 ነው። ኤ ደግሞ ኔጌቲቭ 3 ነው። ስለዚህ እዚህ ጋር ምን ይሆናል ማለት ነው? አራት ሲባዛ ኔጌቲቭ አራት ሲባዛ ኔጌቲቭ 3 ፖዘቲቭ 12 ይሆናል። ከዛ እዚህ ጋር ኔጌቲቭ 7 ማለ ማለት ይሄ ማለት ምን ማለት ነው? ኔጌቲቭ አራት ሲባዛ ኔጌቲቭ 3 ሲባዛ ኔጌቲቭ 7 ነው የሚሆነው ማለት ነው። እዚህ ጋር ፖዘቲቭ ይሆናል ማለት ነው። ይህን ሁለቱን ስናበዛ 12 ሲባዛ በኔጌቲቭ 7 ስናደርገው ይሄ 7 ሲባዛ 12 ስንት ነው? እናበዛዋለን። 12 ሲባዛ በ7 ስናደርግ 84 ነው። ስለዚህ ኔጌቲቭ 84 ሆነ ማለት ነው። ስለዚህ 84 ስለዚህ እዚህ ጋር ሲቀነስ 84 እናደርጋለን ማለት ነው። 84 ኦቨር ኤ ስንት ነው? ስሪ ነው። ኔጌቲቭ ስሪ ነው። ኔጌቲቭ ስሪ ታይምስ ቱ ኔጌቲቭ ሲክስ ይሆናል ማለት ነው። ስለዚህ ኤክስ ኢዝ ኢኳል ቱ ምን ሆነ ማለት ነው? ኔጌቲቭ ቴን ፕላስ ኦር ማይነስ ከመቶ ላይ 84 ስንቀንስ 16 ነው። ስለዚህ ስኩዌርቱ 16 ኦቨር ኔጌቲቭ ሲክስ ይሆናል ማለት ነው። ስለዚህ ይሄ ደግሞ ማለት ምን ማለት ነው? ኔጌቲቭ ቴን ፕላስ ኦር ማይነስ ስኩዌርቱ 16 ማለት ስንት ነው? አራት ሆኖ ይወጣል ማለት ነው። አራት ኦቨር ኔጌቲቭ ሲክስ እናደርጋለን። ስለዚህ ለኤክስ መልሳችን ምን ይሆናል? አንደኛው እዚህ ጋር ፕላስ ሲሆን አንደኛው ማይነስ ሲሆን፣ ስለዚህ ኤክስ ኢዝ ኢኳል ቱ ኔጌቲቭ ቴን ማይነስ ፎር ኦቨር ኔጌቲቭ ሲክስ አንደኛው፣ ሌላኛው ደግሞ እዚህ ጋር ፕላስ ሲሆን ኔጌቲቭ ቴን ፕላስ ፎር ኦቨር ኔጌቲቭ ሲክስ ይሆናል ማለት ነው። እዚህ ጋር ምን ሆነ ማለት ነው? ስለዚህ እዚህ ጋር ኔጌቲቭ 10 ሲቀነስ 4 ማለት ኔጌቲቭ 14 ነው። ስለዚህ ኔጌቲቭ 14 ኦቨር 6 ማለት ነው። ኔጌቲቭ ኦቨር 6 ኔጌቲቭ በኔጌቲቭ ይጠፋል። እዚህ ጋር 14 ስድስተኛ ማለት ስንት ነው?
ማቃለል እንችላለን ለሁለት ለሁለት ይህ ሰባት ይህ ሶስት ማለት ነው። ስለዚህ አንደኛው ሰባት ሶስተኛ ይሆናል። ሁለተኛው ደግሞ ለኤክስ ቫሊዩ ስንት ይሆናል? እዚህ ጋር ኔጌቲቭ 10 ሲደመር 4 ማለት ስንት ማለት ነው? ኔጌቲቭ 6 ነዋል። ኔጌቲቭ 6 ሲካፈል ለኔጌቲቭ 6 1 ማለት ነው። ስለዚህ ለጂ መልሳችን 73ኛ እና 1 ይሆናል ማለት ነው። ወደ ኬ ላይ ስንሄድ ኬ ላይ ተሰጠን መጀመሪያ ሪአሬንጅ ማድረግ አለብን። ኢኳል ቱ 0 ብለን ነው ከኢኳል ቀጥሎ ከኢኳል ወደ ቀኝ በኩል ያለው ኢኳል ቱ ዜሮ መሆን አለበት። ስለዚህ እነዚህን ጠቅላላ ወደዚህ እናመጣቸዋለን። ሲክስ ኤክስ እና ኔጌቲቭ ዋንን ወደዚህ ከኢኳል ወደዚህ ስናካፍ ማሻገር አለብን ማለት ነው። ስለዚህ ምን ይሆናል? ስሪ ኤክስ ስኩዌር ማይነስ ሲክስ ኤክስ እዚህ ፕላስ ዋን ስለሆነች እዚህ ጋር ማይነስ ስለነበረ ወደዚህ ስትመጣ ፕላስ ሆና ነው ማለት ነው። እዚህ ጋር ሁሉንም ስለወሰናቸው ምን ቀረን? ዜሮ ማለት ነው። ስለዚህ ይህንን ካረግን በኋላ ዘ ኮፍሸንት ኦፍ ኤክስ ስኩዌር ኤ ነው። ሶ የኤ ቫሉ ሶስት ነው። የቢ ደግሞ ዘ ኮፍሸንት ኦፍ ኤክስ ማለት ነው ኔጌቲቭ ሲክስ ማለት ነው። ኮንስታንቱ ደግሞ ሲ ኢዝ ኢኳል ቱ ዋን ማለት ነው። ስለዚህ አሁን በፎርሙላችን መሰረት ኤክስ ስኩዌር ኤክስ ኢዝ ኢኳል ቱ ማይነስ ቢ ፕላስ ኦር ማይነስ አንደር ራዲካል ቢ ስኩዌር ማይነስ ፎር ኤሲ ኦቨር ቱ ኤ ማለት ነው። ስለዚህ ኤክስ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ቢ ስንት ነው? ኔጌቲቭ ሲክስ ነው። በኔጌቲቭ እዚህ ጋር ስላለች ፖዚቲቭ ሲክስ ይሆናል። ሲክስ ፕላስ ኦር ማይነስ ኤክስ ፕላስ ኦር ማይነስ አንደር ራዲካል ቢ ስድስት ነው። ስድስት ስኩዌር ሲሆን ሰላሳ ስድስት ይሆናል። ሲቀነስ ፎር ኤሲ ፎር ታይምስ ኤ ስንት ነው? ዋን ነው። ሲ ኤ ሶስት ነው። ሲ ደግሞ ዋን ነው። ስለዚህ አራት ሲባዛ ሶስት ሲባዛ አንድ ማለት ነው። አስራ ሁለት ነው። አስራ ሁለት ኦቨር እዚህ ጋር ሁለት ሲባዛ ኤ ሶስት ስለሆነ ስድስት ማለት ነው። ስለዚህ ኤክስ ኢዝ ኢኳል ቱ ምን ሆነ ማለት ሲክስ ፕላስ ኦር ማይነስ እዚህ ጋር ከሰላሳ ስድስት ላይ አስራ ሁለት ስንቀንስ ስንት ነው የሚሆነው? ሀያ አራት ነው። ሶ ትዌንቲ ፎር ኦቨር ሲክስ ማለት ነው። እዚህ ጋር ምን ይሆናል? 24 ማለት ምን ማለት ነው? ስኩዌር ሩት ኦፍ 24 24 ማለት ምን ማለት ነው? ስኩዌር ሩት ኦፍ 4 ታይምስ 6 ማለት ነው። 4 ታይምስ 6 ማለት ነው። 4 ከስኩዌር ሩት ይወጣል። ስለዚህ 2 ስኩዌር ሩት ኦፍ 6 ይቀራል ማለት ነው እዚህ ጋር። ስለዚህ 24 ስኩዌር ሩት ኦፍ 24 ማለት 2 ስኩዌር ሩት ኦፍ 6 ማለት ነው። ስለዚህ x is equal to ምን ሆነ ማለት ነው? 6 plus or minus 2 ስኩዌር ሩት ኦፍ 2 ስኩዌር ሩት ኦፍ ስንት ይሆናል ማለት ነው? ሲክስ ማለት ነው። ቱ ስኩዌር ሩት ኦፍ ሲክስ ይሆናል ማለት ነው። ከዛን ስለዚህ ኦቨር ሲክስ ማለት ነው። እዚህ ጋር እቺ ኦቨር ሲክስ እንረስተናል። ኦቨር ሲክስ እንላለን። ስለዚህ ለኤክስ መልሳችን አንደኛው ሲደመር አንደኛው ሲቀነስ ሲሆን፣ ስለዚህ ስድስት ሲቀነስ ቱ ሩት ኦፍ ስኩዌር ሩት ኦፍ ሲክስ ኦቨር ሲክስ እና አንደኛው ደግሞ ሲክስ ፕላስ ቱ ስኩዌር ሩት ኦፍ ሲክስ ኦቨር ሲክስ እንላለን ማለት ነው። ይህንን የተወሰነ ሲምፕሊፋይ ለማድረግ ለሁለት ለሁለት ይህን ብናካፍለው ኤክስ ስንት ይሆናል ማለት ነው? ስድስት ለሁለት ሶስት ነው። ሶስት ሲቀነስ እዚህ ጋር ስኩዌር ሩት ኦፍ ሲክስ ይቀራል። ለሁለት ስናካፍለው ሁሉንም ስለሆነ ለሁለት የምናካፍለው ስኩዌር ሩት ኦፍ ሲክስ ኦቨር ስሪ ማለት ነው። ይሄኛውም ኤክስ ኢዝ ኢኳል ቱ ምን ይሆናል? ለሁለት ለሁለት ይህንን ማቃለል እንችላለን። ስድስት ለሁለት ሶስት ነው። ቱ ስኩዌር ሩት ኦፍ ሲክስ ለሁለት ስኩዌር ሩት ኦፍ ሲክስ ነው የሚቀረው። ስኩዌር ሩት ኦፍ ሲክስ ኦቨር ስድስትን ለሁለት ስናቃልለው ሶስት ይሆናል ማለት ነው። ስለዚህ መልሳችን ለኤክስ ይሄና ይሄን ብለን መመለስ እንችላለን ማለት ነው። ወደ ኤል ላይ ወደ ተሰጠን ጥያቄ እናልፋለን። እዚህ ጋር ኤ ስንት ነው? ኤል ላይ የተሰጠን ኦልሬዲ ሶርት ሆኖ ስለተጻፈ ኤ ስንት ነው? ኤ ኢዝ ኢኳል ቱ ፋይፍ ነው። ቢ ደግሞ ዘ ኮፊሽንት ኦፍ ኤክስ ነው፣ ዋን ነው። የቢ የሲ ኮንስታንቱ ደግሞ ሁለት ነው ማለት ነው። ይህንን ምንድን ነው አድርገን የምንሰራው? ኔጌቲቭ ቢ ፕላስ ኦር ማይነስ አንደር ራዲካል ቢ ስኩዌር ማይነስ ፎር ኤሲ ኦቨር ቱ ኤ አድርገን እንሰራለን ማለት ነው። ነገር ግን እዚህ ጋር
b ስንት ነው 1 ነው አይደል እዚህ ጋር ሰብስቲቱት እናደርግ ምን ብለናል b ስኩዌር ማይነስ 4ac ሌዛን 0 ከመጣ ምንድን ነው ብለናል እዚህ ጋር ሁሌም ቼክ ማድረግ አለብን እዚህ ጋር ማለት ነው ከመስራታችን በፊት ይሄንን አሁን b ስንት ነው 1 1 ስኩዌር ሲሆን 1 ነው ማይነስ 4 times a ስንት ነው 5 ነው times 5 times c ደግሞ 2 ነው ስለዚህ 1 ማይነስ እዚህ ጋር 4 ሲባዛ 5 20 ሲባዛ በ2 40 ነው ስለዚህ ከአንድ ላይ 40 ስንቀንስ ኔጌቲቭ 39 ነው ኔጌቲቭ 39 ኢዝ ሌስ ዛን 0 ሌስ ዛን 0 ከሆነ ሪል ሩት የለውም ማለት ነው ስለዚህ ለኤል ማለት ነው ይሄ ሌስ ዛን ዲስክሪሚናንቱ ሌስ ዛን 0 ስለመጣ እቺ ማለት ነው ወይ ደግሞ ይሄ ምንድን ነው የመጣብልን ስኩዌር ኦፍ እዚህ ስኩዌር ውስጥ ያለው ኔጌቲቭ ስኩዌር ኦፍ ኔጌቲቭ 39 ይሄ ደግሞ አንዲፋይንድ ነው ይለም ማለት ነው እንደዚህ ስለዚህ ለኤል መልሳችን ኖ ሪል ሩት ማለት ነው ኖ ሪል ሩት ማለት ነው ወይ ደግሞ አንዲፋይንድ ነው ኖ ሪል ሩት ሶሉሽን ይለው ማለት ነው ስለዚህ ኤል እንደዚህ ብለን መመለስ እንችላለን ወደሚቀጥለው እናልፋለን ኤም ላይ የተሰጠንን ስናይ ደግሞ ኤም ላይ የተሰጠን ምንድን ነው የሚለው እዚህ ጋር ይሄን የተሰጠን ስለዚህ እዚህ ጋር ኤ ስንት ነው ማለት ነው ዘ ኮፊሸንት ኦፍ ኤክስ ስኩዌር ኔጌቲቭ 3 ነው ዘ ኮፊሸንት ኦፍ ኤክስ ደግሞ ቢ ነው ሶ ቢ ኢዝ ኢኳል ቱ ኤ ተ ማለት ነው ሲ ደግሞ ኮንስታንት ነው ሲ ኢዝ ኢኳል ቱ ኔጌቲቭ 5 ማለት ነው ስለዚህ በፎርሙላችን መሰረት ኤክስ ኢዝ ኢኳል ቱ ኔጌቲቭ ቢ ፕላስ ኦር ማይነስ አንደር ራዲካል b square minus 4ac ነው የምንለው 4ac over 2a ማለት ነው over 2a ነው የምንለው so እዚህ ጋር b ን substitute እናደርጋለን b እዚህ ጋር negative b ስለሆነ negative 8 ይሆናል ማለት ነው b 8 ስለሆነ ማለት ነው 8 plus negative 8 plus or minus under radical b square ሲሆን b 8 ን square ስናደርገው 64 ነው 64 ሲቀነስ 4ac 4 times a times c ማለት ስለዚህ 4 ሲባዛ a ስንት ነው negative 3 negative 3 ሲባዛውንም negative 5 እዚህ ጋር negative 4 ነች እቺ ማለት ነው negative 4 ሲባዛ negative 3 ሲባዛ negative 5 ማለት ነው ይሄ negative 4 ሲባዛ negative 5 positive 12 ይሆናል positive 12 ሲባዛ በ5 በnegative 5 ስንት ይሆናል negative 60 ማለት ነው ስለዚህ እዚህ ጋር ሲቀነስ 60 ነው የምናደርገው ማለት ነው over 2a a ስንት ነው negative 3 so negative 3 ሲባዛ 2 negative 6 ማለት ነው ስለዚህ x value ምን ይሆናል ማለት ነው እዚህ ጋር negative 8 ሲደመር ወይም ሲቀነስ ከ64 ላይ 60 ስንቀንስ 4 ነው ስለዚህ square root of 4 over negative 6 እንላለን ማለት ነው ስለዚህ ይሄ ሁለት መልስ ይኖረናል ማለት ነው አንደኛው ሲደመር ሲሆን አንደኛው ሲቀነስ ሲሆን ስለዚህ x is equal to negative 8 minus square root of 4 ማለት ስንት ነው plus or minus እዚህ ጋር square root of 4 ማለት ስንት ነው 2 ነው so over negative 6 ማድረግ እንችላለን ማለት ነው ስለዚህ አንደኛው ሲቀነስ አንደኛው ሲደመር ስናደርገው እዚህ ጋር negative 8 ሲቀነስ 2 over negative 6 እና አንደኛው ደግሞ x is equal to negative 8 plus 2 እዚህ ጋር አንደኛው plus ይሆን ማለት ነው over negative 6 እናደርጋለን እዚህ ጋር negative 8 ሲቀነስ 2 ስንት ነው የሚሆነው ኔጌቲቭ 10 ኔጌቲቭ 10 ለኔጌቲቭ 6 እናካፍለው ኔጌቲቭ በኔጌቲቭ ይጠፋና ምን ይቀራል 10 6ኛ ሆናል ይሄ ማለት ደግሞ ለሁለት ለሁለት ስናቃለለው 5 3ኛ ማለት ስለዚህ አንደኛው 5 3ኛ ሆናል ሁለተኛው ደግሞ x is equal to ይሄ ኔጌቲቭ 6 ሲደመር 2 ኔጌቲቭ 8 ሲደመር 2 ኔጌቲቭ 6 ነው ኔጌቲቭ 6 ሲካፍ ኦቨር ኔጌቲቭ 6 ኦቨር ኔጌቲቭ 6 ፖዚቲቭ 1 ይሆናል ማለት ነው ፖዚቲቭ 1 ስለዚህ ለx መልሳችን ምን ይሆናል ማለት ነው አንደኛው 5 3ኛና ሁለተኛው ደግሞ 1 ይሆናል ማለት ነው በዚህ መልኩ መስራት ትችላላችሁ ማለት ነው ወደሚቀጥለው እናልፋለን n ላይ የተሰጠንን ስናይ a ስንት ነው የ coefficient of x square 2 ማለት ነው the coefficient of x ደግሞ b ነው 5 ነው ኮንስታንታችን እቺን ወደዚህ
እና መጣታለን መጀመሪያ አሬንጅ አድርገን እንጻፈው ኢኳል ቱ 0 ማድረግ ስላለብን እዚህ ጋር 2x ስኩዌር ፕላስ 5x እቺ ወደዚህ መምጣት አለባት። ወደዚህ ስትመጣ ከኢኳል ወደ ስናሻገር ሁሌም በኔጌቲቭ ከነበረ ፖዚቲቭ፣ ፖዚቲቭ ከነበረ ኔጌቲቭ ነው የምናደርግ። ስለዚህ እዚህ ጋር ፖዚቲቭ ስለነበረ ኔጌቲቭ 12 ይሆናል ማለት ነው። እኩል ይሆናል እዚህ ጋር ምን ይቀራል? ዜሮ ማለት ነው። ሶ እዚህ ጋር የኤ ስንት ነው ማለት ነው? ዘ ኮፊሽንት ኦፍ ኤክስ ስኩዌር ቱ ማለት ነው። ቢ ደግሞ ዘ ኮፊሽንት ኦፍ ኤክስ ነው ፋይቭ ማለት ነው። ኮንስታንታችን ደግሞ ኔጌቲቭ 12 ማለት ነው። ስለዚህ በዚህ ፎር በኳድራቲክ ፎርሙላ መሰረት ስንሰራው ቢ ስኩዌር ቢ ኔጌቲቭ ቢ ፕላስ ኦር ማይነስ አንድ ራዲካል ስኩዌር ሩት ኦፍ ቢ ስኩዌር ማይነስ ፎር ኤሲ ኦቨር ቱ ኤ ማለት ነው። ቱ ኤ እናደርጋለን እዚህ ጋር። ይህንን በኳድራቲክ ከፈለጋችሁ ደግሞ በፋክተራይዜሽን ሜትድም መስራት ትችላላችሁ። እነዚህን እስካሁን የሰራናቸው በፋክተራይዜሽን ሜትድ ወይ ደግሞ በኮምፕሌት ስኩዌር ሜትድ ብሰሩት አንድ አይነት መልስ ነው የምናገኘው። ስለዚህ እዚህ ጋር ቢ ስንት ነው? አምስት ነው ብለናል። ስለዚህ እዚህ ጋር ኔጌቲቭ አምስት ሲደመር ወይም ሲቀነስ አንድ ራዲካል ቢ ስኩዌር ሲሆን 25 ይሆናል። ሲቀነስ እዚህ ጋር ሲደመር ይሆናል። ለመሰላችሁ እዚህ ጋር ኔጌቲቭ ፎር ታይምስ ኤ ስንት ነው? ሁለት ሲባዛ ኔጌቲቭ 12 ማለት ነው። ስለዚህ እቺ ኔጌቲቭ 12 ኔጌቲቭ ኔጌቲቭ ፖዘቲቭ ይሆንልናል ማለት ነው። ስለዚህ ፖዘቲቭ ፕላስ ፎር ታይምስ ቱ ኤት ነው። ኤት ታይምስ 12 ስንት ይሆናል? 8 ሲባዛ 12 8 ሲባዛ 12 96 ነው የሚሆነው። 96 96 ይሆናል። ኦቨር ኤ ስንት ነው? እዚህ ጋር ቱ ኤ ነው የሚለው። ኤ ቦታ ሁለትን ተካለን ኦቨር ፎር ማለት ነው። ስለዚህ ኤክስ ምን ይሆናል ማለት ነው? ኔጌቲቭ 5 ፕላስ ኦር ማይነስ አንድ ራዲካል 25 እና 96 121 ነው የሚሆነው። 121 ኦቨር 4 ማለት ነው። 121 ስኩዌር ሩት ኦፍ 121 ማለት ስንት ነው? ኔጌቲቭ 5 ፕላስ ኦር ማይነስ 11 ማለት ነው። ኦቨር 4 ማለት ነው። ስለዚህ ለኤክስ መልሳችን ምን ይሆናል? አንደኛው ሲደመር አንደኛው ሲቀነስ ሲሆን፣ ስለዚህ ኔጌቲቭ 5 ማይነስ 11 ኦቨር 4 ማለት ነው አንደኛው። ሁለተኛው ደግሞ ኔጌቲቭ 5 ፕላስ 11 ኦቨር 4 ማለት ነው የምንለው። ስለዚህ እዚህ ጋር ኔጌቲቭ 5 ማይነስ 11 ማለት ኔጌቲቭ 16 ነው። ስለዚህ ኔጌቲቭ 16ን ለአራት ስናካፍለው ኤክስ ስንት ይሆናል ማለት ነው? ኔጌቲቭ 4 ይሆናል ማለት ነው። ሁለተኛው ደግሞ ኤክስ ኢዝ ኢኳል ቱ ኔጌቲቭ 5 ፕላስ 11 ማለት ስንት ማለት ነው? ስድስት አራተኛ ማለት ስድስት አራተኛ ማለት ደግሞ ለሁለት ለሁለት ስናቃልለው ሶስት ሁለተኛ ማለት ነው። ስለዚህ አንደኛው ደግሞ ሶስት ሁለተኛ ማለት ነው። ስለዚህ ለኤን መልሳችን ምን ይሆናል ማለት ነው? ኤክስ ኔጌቲቭ ፎር ኦር ኤክስ ኢዝ ኢኳል ቱ ስሪ ኦቨር ቱ። ወደ ኦ ላይ እንሄዳለን። ኦ ላይ የተሰጠን ደግሞ ይሄ ነው። ይህንንም ሪአሬንጅ ማድረግ አለብን። ይችን ኢኳል ዜሮ እንዲመጣ ይህን ወደዚህ ማምጣት አለብን። ስለዚህ ምን ይሆናል? ኤት ኤክስ ስኩዌር ማይነስ ቴን ኤክስ ፕላስ ይሆናል ማለት ነው። ምክንያቱም እዚህ ጋር ኔጌቲቭ ስለነበር ከኢኳል ወደዛ ስናሻገር ሁሌም በኦፖዚት ሳይ ነው። ስለዚህ ይሄ ፕላስ ስሪ ይሆናል። ኢኳል ቱ እዚህ ጋር ምን ቀረ? ዜሮ ማለት ነው። በዚህ መሰረት ኤ ስንት ነው? ዘ ኮፊሸንት ኦፍ ኤክስ ስኩዌር ኤት ነው። ቢ ደግሞ ዘ ኮፊሸንት ኦፍ ኤክስ ነው ኔጌቲቭ ቴን ማለት ነው። ሲ ደግሞ ኮንስታንት ነው ሶስት ማለት ነው። ስለዚህ ኤክስ ኢዝ ኢኳል ቱ በኔጌቲቭ ቢ ፕላስ ኦር ማይነስ አንድ ራዲካል ቢ ስኩዌር ማይነስ ፎር ኤሲ ኦቨር ቱ ኤ ነው የምናደርገው ብለናል። ስለዚህ ምን ይሆናል ማለት ነው? ቢ ስንት ነው? እዚህ ጋር ኔጌቲቭ ቴን ነው። ሶ ኔጌቲቭ እዚህ ጋር ኔጌቲቭ አለ፣ ፖዘቲቭ ቴን ይሆናል። ሶ ፕላስ ኦር ማይነስ አንድ ራዲካል ቢ ስኩዌር ሲሆን 10 ስኩዌር ሲሆን ኔጌቲቭ 10 ስኩዌር ስናደርገው ፖዚቲቭ 100 ነው። ሶ 100 100 ሲቀነስ አራት ሲባዛ እዚህ ጋር 4 ኤሲ ማለትን እዚህ ጋር እናብዛው። 4 ታይምስ ኤ ስንት ነው? 8 ሲባዛ ሲ ደግሞ 3 ነው። ሲባዛ 3 አራት ሲባዛ 8 32 ነው። 32 ሲባዛ በ3 ስንት ይሆናል? 96 ማለት ነው። ስለዚህ ሲቀነስ 96 ኦቨር እዚህ ጋር ኤ ስንት ነው ያለው?
8 8 ሲባዛ 2 16 ማለት ነው። ስለዚህ x is equal to 10 plus or minus እዚህ ጋር ምን ይሆናል? ከ100 ላይ 96ን ቀንስ 4 ነው። 4 ከስኩዌሩ ሲወጣ ስንት ነው? 2 ነው። ስለዚህ 2 ማድረግ እንችላለን over 16 so x መልስ 2 ነው የሚሆነው። አንደኛው ፕላስ አንደኛው ማይነስ ይሆን። ስለዚህ 10 minus 2 over 16 or x is equal to 10 minus 2 ማለት ነው ፕላስ ማለት እዚህ ጋር ፕላስ 2 over 16 እዚህ ጋር ከ10 ለ2 ስንቀንስ 8 ስንት ይሆን? 8 ነው አይደል? 8 16 ነው። 8 16 ነው ማለት ለ8 ለ8 ስናቃልለው 1 2 ይሆናል ማለት። ስለዚህ ለx አንድ ለዚህኛው መልሳችን 1 2 ይሆናል። እዚህ ጋር ደግሞ 10 ሲደመር 2 ስንት ነው የሚሆነው? 12 ነው። ስለዚህ 12 16 ነው። ይሄንንም ለ4 ለ4 ስናቃልለው ይሄ 3 ይሆናል፣ ይሄኛው 4። ስለዚህ 3 4ኛ ማለት ነው። ስለዚህ ለኦ መልሳችን ምን ይሆናል ማለት ነው? 3 over 4 እና 1 over 2 ብለን መመለስ እንችላለን ማለት ነው። ወደ የሚቀጥለው ወደ ፒ ላይ ነው የምንሄደው። ፒ ላይ የተሰጠን ምንድነው የሚለው እዚህ ጋር ይሄ ሶርት ሆኖ ነው የተሰጠን ኦልሬዲ። ስለዚህ ምን እናደርጋለን ማለት ነው? ኤ ስንት ነው? ኤ ዘ ኮፊሸንት ኦፍ ኤክስ ስኩዌር 2 ነው። ሶ 2 ዘ ኮፊሸንት፣ ቢ ደግሞ ዘ ኮፊሸንት ኦፍ ኤክስ ነው 5፣ ኮንስታንቱ ደግሞ 2 ነው። ስለዚህ በኳድራቲክ ፎርሙላ ተጠቅመን ስንሰራው ኔጌቲቭ ቢ ፕላስ ኦር ማይነስ አንድ ራዲካል ቢ ስኩዌር ማይነስ 4 ኤሲ ኦቨር 2 ኤ ማለት ነው። ሶ እዚህ ጋር ቢ ስንት ተሰጥቶናል? 5 ማለት ነው። ስለዚህ ኔጌቲቭ 5 ሲደመር ወይም ሲቀነስ አንድ ራዲካል ቢ ስኩዌር ሲሆን 25 ነዋል። 25 ሲቀነስ 4 ኤሲ እዚህ ጋር 4 ኤሲ ማለት 4 ኤሲ ኤ ስንት ነው? 4 ታይምስ 2 ታይምስ 5 ማለት ነው። ይህንን ስናበዛው 4 ሲባዛ 2 8 ነው። 8 ሲባዛ 5 አራት ሲባዛ 2 8 8 ሲባዛ 5 40 ማለት ነው። እዚህ ጋር ሶሪ 4 ኤሲ ነው አይደል ያለው። ሲ እዚህ ጋር 5 ሳትሆን ቢ ነው 5 ሲ 2 ነው። ስለዚህ 2 ነው እዚህ ጋር ማድረግ ያለብን። አራት ሲባዛ 2 ሲባዛ 2 16 አይደል 16። ስለዚህ ሲቀነስ 16 ኦቨር ኤስ 2 ኤ አይደል እዚህ ጋር ነው። ስለዚህ 2 ታይምስ ኤ ስንት ነው? 2 ኦቨር 4 ማለት ነው። ስለዚህ ኤክስ ኢዝ ኢኳል ቱ ምን ይሆናል ማለት ነው? እዚህ ጋር ከ25 ላይ 16 9 ነው። ስኩዌር ሩት ኦፍ 9 ማለት ደግሞ ስንት ነው? 3 ነው። ስለዚህ ኔጌቲቭ 5 ፕላስ ኦር ማይነስ 3 ማለት ነው ኦቨር 4። ስለዚህ ለኤክስ መልሳችን አንደኛው ፕላስ አንደኛው ማይነስ ሲሆን፣ ስለዚህ ማይነስ 5 ማይነስ 3 ኦቨር 4 እና ኦቨር 4 እና አንደኛው ደግሞ ኤክስ ኢዝ ኢኳል ቱ ሲደመር ሲሆን፣ ስለዚህ ኔጌቲቭ 5 ፕላስ 3 ኦቨር 4 ማለት ነው። እዚህ ጋር ከኔጌቲቭ 5 ላይ 3 ስንቀንስ ኔጌቲቭ 8 ነው። ኔጌቲቭ 8 አራተኛ ማለት ደግሞ ኔጌቲቭ 2 ነው። ስለዚህ ለዚህኛው ኤክስ ኢዝ ኢኳል ቱ ኔጌቲቭ 2 እና እዚህ ጋር ደግሞ ኔጌቲቭ 5 ሲደመር 3 ኔጌቲቭ 2 አራተኛ ነው። ይሄ ማለት ለሁለት ለሁለት ስናካፍለው ኔጌቲቭ 1 ሁለተኛ ነው። ስለዚህ አንደኛው ኤክስ መልሳችን ኔጌቲቭ 1 ኦቨር 2 ብለን እንደዚህ መመለስ እንችላለን ማለት ነው። ስለዚህ ፒን በዚህ መልኩ መስራት ትችላላችሁ። ወደ ኪው ላይ እንሄዳለን። ኪው ላይ የተሰጠን ኦልሬዲ ሶርት ሆኖ ስለተሰጠን ይህንንም መጀመሪያ ኮፊሸንቶቹ እናወጣለን። ኤ ኢዝ ኢኳል ቱ ኮፊሸንት ኦፍ ኤክስ ስኩዌር ኔጌቲቭ 3 ኮፊሸንት ኦፍ ኤክስ ደግሞ ቢ ነው ያለው። ስለዚህ ቢ ኢዝ ኢኳል ቱ ስንት ማለት ነው? ፖዚቲቭ 7 ነው። ሲ ኔጌቲቭ 6 ነው ማለት ነው። ስለዚህ ፎርሙላችን በኳድራቲክ ፎርሙላ ስለ ስለተባለ ኔጌቲቭ ቢ ፕላስ ኦር ማይነስ አንድ ራዲካል እዚህ ጋር ቢ ስኩዌር ማይነስ 4 ኤሲ ኦቨር 2 ኤ ነው ፎርሙላችን ማለት ነው። ኦቨር 2 ኤ ኦቨር 2 ኤ እናደርጋለን። እዚህ ጋር ቢ ስንት ነው? 7 ነው። ስለዚህ ኔጌቲቭ ስላለ ኔጌቲቭ 7 ፕላስ ኦር ማይነስ አንደር ራዲካል
ቢን ስኩዌር ስናደርገው 49 ነው የሚሆነው። 49 ሲቀነስ 3 ሲባዛ 6 እዚህ ጋር 4 ኤሲ ነው አይደለ? 4 ኤሲ ይሆናል። እዚህ ጋር ኤ ስንት ነው? 3 ኔጌቲቭ 3 ነው። ኔጌቲቭ 3 ሲባዛ ኔጌቲቭ 6 ማለት ነው። እዚህ ጋር ኔጌቲቭ 4 ነች። ኔጌቲቭ 4 ሲባዛ ኔጌቲቭ 3 ፖዚቲቭ 12 ነው። ሲባዛ በኔጌቲቭ 6 ስናደርገው ኔጌቲቭ 72 አይደል? ኔጌቲቭ 72። ስለዚህ ከ49 ላይ 72 እንደመቀነስ ማለት ነው። እዚህ ጋር ራዲካሉስ ኔጌቲቭ ከመጣ መልስ የለንም ብለናል። ስለዚህ ከ49 ላይ 72 ስንቀንስ ያው ኔጌቲቭ ይመጣል ማለት ነው። ስለዚህ ሌስ ዛን ዜሮ ስለሚመጣ ኪቡ ምንድን ነው ማለት ነው? ኖ ሪል ሩት ማለት ነው። ኖ ሪል ሩት፣ ሪል ሩት የለውም ማለት ነው። ወይ ደግሞ ሶሉሽን የለውም ማለት ነው። ይህንን በምን መስራት ትችላላችሁ? በኳድራቲክ ይሄኛውን አሁን እንደዚህ ሪል ሩት ከሌለው ቼክ የምናደርገው በኳድራቲክ ፋንክሽን ብቻ ነው። በኮምፕሌት ስኩዌር ሜትድ መስራት አንችልም። እንደዚሁም በፋክተራይዜሽን ሜትድ መስራት አንችልም። እንደዚህ አንዲፋይንድ ነው ወይስ ፋክተራይዝ የማይሆን ከሆነ አሁን በፋክተራይዜሽን መስራት አንችልም ማለት ነው። ስለዚህ በኮምፕሌት እና በፋክተራይዜሽን ሜትድ መስራት የማንችላቸው ሁሌም በኳድራቲክ ነው መስራት ያለብን ማለት ነው። ወደ አር ላይ እንሄዳለን። አር ላይ የተሰጠን ዘ ኤ ስንት ነው? 10 ነው። ቢ ደግሞ ኮፊሸንት ኦፍ ኤክስ ስለሆነ ኔጌቲቭ 9 ነው። ሲ ደግሞ ኮንስታንት ነው 6 ማለት ነው። ስለዚህ ኤክስ ኢዝ ኢኳል ቱ ኔጌቲቭ ቢ ፕላስ ኦር ማይነስ አንደር ራዲካል ቢ ስኩዌር ማይነስ 4 ኤሲ ኦቨር 2 ኤ ማለት ነው የምናደርገው። ስለዚህ እዚህ ጋር ቢ ስንት ነው? ኔጌቲቭ 9 ነው ያለው። ስለዚህ ኔጌቲቭ 9 እዚህ ጋር ኔጌቲቭ አለ፣ ፖዚቲቭ 9 ይሆናል ማለት ነው። ፖዚቲቭ 9 ፕላስ ኦር ማይነስ አንደር ራዲካል ቢ ስኩዌር ሲሆን 81 ይሆናል። 81 እዚህ ጋር ሲቀነስ እንልና 4 ኤሲ ማለት 4 ኤሲ ኤ አራት ሲባዛ ኤ ስንት ነው? 10 ሲባዛ ሲ ስንት ነው? 6 ይህንን ስናበዛው አራት ሲባዛ 10 40 ነው። 40 ሲባዛ 6 ስንት ይሆናል? ይህ 240 ማለት ነው። ሲቀነስ 240 ይሄኛው ምን ሆነ? ኔጌቲቭ ሆነ አይደለ? ከ81 ላይ 240 ስንቀንስ ኔጌቲቭ ነው የሚመጣው። ስለዚህ ይሄም ሌዛን ዜሮ ነው። ሌዛን ዜሮ ሆነ ማለት ደግሞ ሪል ሩት የለውም ማለት ነው። ስለዚህ ለአር መልሳችን ኖ ሪል ሩት ይሆናል ማለት ነው። የአርም ኖ ሪል ሩት ማለት ነው። ሌዛን ዜሮ ከሆነ እዚህ ጋር ቢ ስኩዌር ማይነስ 4 ኤሲ ሌዛን ዜሮ ከሆነ ሪል ሩት አይኖረንም ማለት ነው። ስለዚህ ለአር መልሳችን ምንድን ነው ማለት ነው? ኖ ሪል ሩት ማለት ነው። ሪል ሩት ሪት ማለት ሪል ነምበር የሆነ ሩት የለውም ወይ ደግሞ ሶሉሽን የለውም ማለት ነው። ይህን ወደፊት በኢማጂነሪ ግን ሊኖሩ ይችላል። ይህንን ወደፊት መጨረሻ ዩኒት አካባቢ ካለ የምናየው ይሆናል። ወደ ኤስ ላይ የተሰጠን ጥያቄ ደግሞ ይሄ ሶርት አልሆነም፣ ሶርት እናደርገዋለን። ይህን ወደዚህ ማምጣት አለብን። ሁሉንም ስናመጣው ምን ይሆናል? ስሪ ኤክስ ስኩዌር ፕላስ ኤክስ ማይነስ 14 ነው አለ ሚሆን ማይነስ 14 ኢኳል ቱ ዜሮ ማለት። ስለዚህ እዚህ ጋር ኤ ስንት ማለት ነው? 3 ነው። ቢ ስንት ነው? ዘ ኮፊሸንት ኦፍ ኤክስ ዋን ነው። ሲ ስንት ነው? ዘ ኮንስታንት አርሙ ኔጌቲቭ 14 ነው። ስለዚህ ይህን ለመስራት ምንድን ነው የምናደርገው? ኤክስ ኢዝ ኢኳል ቱ ፎርሙላችን በኳድራቲክ ስለሆነ እየሰራ ነው ያለ ነው ኔጌቲቭ ቢ ፕላስ ኦር ማይነስ አንደር ራዲካል ቢ ስኩዌር ማይነስ 4 ኤሲ ኦቨር 2 ኤ ማለት ነው። እዚህ ጋር ቢ ኔጌቲቭ ቢ ማለት ነው። እዚህ ጋር ዋን ስለሆነ ኔጌቲቭ ዋን ማለት ነው። ኔጌቲቭ ዋን ፕላስ ኦር ማይነስ ቢ ስኩዌር ሲሆን አንድ ነዋል። አንድ ሲቀነስ 4 ኤሲ እዚህ ጋር 4 ኤሲ ነች። እዚህ ጋር ሲ አለች ሲ አለችን ማለት ፎር ኤሲ። ስለዚህ ፎር ኤሲ ማለት ፎር ኤሲ ፎር ታይምስ ኤ ስንት ነው? ስሪ ነው። ስሪ ታይምስ ኔጌቲቭ 14 ማለት ነው። እዚህ ጋ ቺ ኔጌቲቭ ፎር ነሻል።
ሶ እቺ ኔጌቲቭ ኔጌቲቭ ፖዚቲቭ ሆነ። ስለዚህ 4 ሲባዛ 3 ሲባዛ ስንት ይሆናል? 14 4 ሲባዛ 3 12 ነው። 12 ሲባዛ በ14 እናደርጋለን። ስለዚህ 12 ሲባዛ 14 ስንት ይሆናል ማለት ነው? 168። ስለዚህ እዚህ ጋር ኔጌቲቭ ኔጌቲቭ ስለሆነ እዚህ ጋር ሲደመር ሆኖልናል። ሲደመር 163 168 ነው። ይሄን ስንደምረው ኦቨር 2a a ስንት ነው? 3 ነው። ስለዚህ 3 ሲባዛ 2 6 ማለት ነው። ስለዚህ የx ቫልዩ ምን ይሆናል ማለት ነው? ኔጌቲቭ 1 ፕላስ ኦር ማይነስ ይሄ ስኩዌር ሩት ኦፍ 169 ይሆናል ማለት ነው። ይሄን ስንደምረው 169 ከስኩዌር ሩት ሲወጣ ስንት ነው የሚሆነው? 13 አይደል? ስለዚህ 13 አድርገን እናወጣዋለን ማለት ነው። ኦቨር 6 እዚህ ጋር አለችን። ስለዚህ ይሄ ምን ይሆናል? ኔጌቲቭ 1 ፕላስ 13 ፕላስ ኦር ማይነስ 13 ኦቨር 6 ማለት ነው። ኦቨር 6 ማለት ነው። ስለዚህ የx ቫልዩ ሁለት መልስ ስለሚሆን አንደኛው እዚህ ጋር ሲቀነስ አንደኛው ሲደመር ሲሆን፣ ስለዚህ ኔጌቲቭ 1 ማይነስ 13 ኦቨር 6 እና አንደኛው ደግሞ x ኢዝ ኢኳል ቱ ኔጌቲቭ 1 ፕላስ 13 ኦቨር 6 ስናደርግ ማለት ነው። እዚህ ጋር ይሄ ኔጌቲቭ 1 ፕላስ ማይነስ ኔጌቲቭ 1 ማይነስ ኔጌቲቭ 1 ማይነስ 13 ማለት ኔጌቲቭ 14 ኦቨር 6 ነው የሚሆነው። ይህን ለሁለት ለሁለት ስናቃልለው ኔጌቲቭ 7 ስንተኛ? ሶስተኛ ማለት ነው። ስለዚህ ኤክስ አንደኛው ኤክስ ምን ይሆናል ማለት ነው? ኔጌቲቭ 7 ኦቨር 6 ይሆናል ማለት ነው። 7 ኦቨር 3 ለሶስት ለሁለት ለሁለት ስላቃልለው ኔጌቲቭ 7 ኦቨር ስሪ ይሆናል ማለት ነው። ሁለተኛው ኤክስ ደግሞ ስንት ነው የሚሆነው? ኦር ብለን እዚህ ጋር ኦር ብለን ኤክስ ኢዝ ኢኳል ቱ ኔጌቲቭ 1 ፕላስ 13 ማለት 12 ነው። 12 ስድስተኛ ይሆናል ማለት ነው። ስለዚህ ኤክስ ኢዝ ኢኳል ቱ 2 ይሆናል ማለት ነው። ስለዚህ ኤስን በዚህ መልኩ መስራት እንችላለን። ወደ ቲ ላይ እንሄዳለን። ቲ ላይ ያለው ሪአሬንጅ ማድረግ አለብን። ይቺን ወደዚህ ማምጣት አለብን። ስለዚህ ሪአሬንጅ ሲሆን ምን ይሆናል ማለት ነው? 9 ኤክስ ስኩዌር እዚህ ጋር እናምጣውና 9 ኤክስ ስኩዌር ማይነስ 9 ኤክስ ማይነስ 7 ኢኳል ቱ 0 ማለት ነው። ስለዚህ እዚህ ጋር ኤ ስንት ሆነ ማለት ነው? ኤ ኢዝ ኢኳል ቱ 9 ሆነ። ቢ ኢዝ ኢኳል ቱ ኔጌቲቭ 9 ይሆናል። ሲ ኢዝ ኢኳል ቱ ደግሞ ኮንስታንት ተርሞ ስንት ይሆናል? ኔጌቲቭ 7 ማለት ነው። ስለዚህ እዚህ ጋር በኳድራቲክ ፎርሙላ እየሰራን ስለሆነ ኔጌቲቭ ቢ ፕላስ ኦር ማይነስ አንድ ራዲካል ቢ ስኩዌር ማይነስ ፎር ኤ ሲ ኦቨር ቱ ኤ ማለት ነው። ኦቨር ቱ ኤ። ስለዚህ ኤክስ ምን ይሆናል ማለት ነው? ቢ ስንት ነው? ኔጌቲቭ 9 ነው። እዚህ ጋር ኔጌቲቭ ስላለ ፖዘቲቭ ይሆናል። ሶ ፖዘቲቭ 9 ፕላስ ኦር ማይነስ አንድ ራዲካል ቢ ስኩዌር ሲሆን 81 ነው። 81 ሲቀነስ እዚህ ጋር ፎር ኤ ሲ እዚህ ጋር እንስራው ፎር ኤሲ እዚህ ጋር ፎር ታይምስ ኤ ስንት ነው? 9 ነው። 9 ሲባዛ ሲ ደግሞ ኔጌቲቭ 7 ማለት ነው። ይህን ስናበዛው 9 ሲባዛ 4 36 ነው። 36 ሲባዛ 7 ሶሪ 36 ሲባዛ በ7 ስናደርገው 252 ነው የሚመጣው። 252 ኔጌቲቭ 252 ይመጣል። እዚህ ጋር ፖዘቲቭ ይሆናል ማለት ነው። ስለዚህ 252 እዚህ ጋር ኦቨር 2ኤ ኤ ስንት ነው? ኤ ማለት 9 ማለት ነው። 9 ሲባዛ 2 18 ማለት ነው። እዚህ ጋር 18 ይሆናል። ስለዚህ ኤክስ ኢዝ ኢኳል ቱ ምን ይሆናል? ይሄ 9 ሲደመር ወይም ሲቀነስ 81 እና 252 ስንት ነው የሚሆነው? 300 ሲደመር 81 እናድርግበት 333 ማለት 333 አንደር ራዲካል ማለት ነው። ኦቨር 18 ይሄኛው ከስኩዌር ሩት ስለማይወጣ እንደዚሁ ነው የምናስቀምጠው ማለት ነው። እንደዚህ አድርገን ማስቀመጥ እንችላለን። አንዴ ከፈለግን ደግሞ ተንትንን አንደኛው ኤክስ 9 ሲቀነስ ስኩዌር ሩት ኦፍ 333 ኦቨር
over 18 or and then you know, 9 plus arganum plus square root of 333 over 18 wallet. And the jargon mask a method inshallah mallet no whether you lay need alum. You lay it a satan a centeno. You lay it a satan a and sustainano a and sustainano b demo coefficient of x negative 1 c constantano negative 2 no it a satan. So lazy ziga substitute marginal negative b. Like b positive negative 1 one mal plus or minus ziga b square si one ziga centonal and donal 4 a c no la menelo a 1 over 3 ne chichi 1 over 2 sa 1 over 3 no so 4 a c 4 a c 4 times a centeno and sostenya no and sostenya si baza negative c hulet negative hulet no indi naragal selezi negative 8 ስንተኛ 30 negative 8 ሶስተኛ ይሆናል ማለት ስለዚህ እዚህ ጋር ሲደመር 8 ሶስተኛ ይሆናል 8 ሶስተኛ ማለት over 2a a ስንት ነው 1 over 3 ነው ስለዚህ 2 times 1 over 3 ስናደርግ 2 over 3 ማለት 2 over 3 ይሆናል ማለት ነው ለዚህ ይሄ ውስጥ ላይ ያለውን ብንደምረው 1 ሲደመር 8 ሶስተኛ ስንት ይመጣል መሰላችሁ 3 ሲደመር 8 over 3 ማለት ነው ይሄ ስንት ይሆናል 11 ሶስተኛ ማለት ነው ስለዚህ ይሄ ስንት ሆነ ማለት ነው ውስጥ ላይ ያለን ይሄ 1 ሲደመር ወይም ሲካፈል Asra sost, centena, asra sost, sost asrand sostena mallet. The gaichi asrand sostena. Asrand sostena over 2/3 mallet. In galvetan, the senabaza, minuna, what is the galvetan mavza tenchalal, 3 plus or minus 3. Square root of sorry square root of sent mallet in chilalan as rand sostenya over 2 marag in chilalan. In widowst mask a bat with a lick sosten that ain't hunu ziga that ain't hunu no per mallet. Lazy menunan mallet no 3 plus or minus he the widowst la mask a bab felic square argin mask a bo. Mkatum yoto. ዘጠኝ ሁሉ ስለነበረ ማለት ነው ስለዚህ 9 ሲባዛ 11 ሶስተኛ ማለት ነው ኦቨር 2 ይሆናል ይሄ አንደር ራዲካል ውስጥ ነው ይሄ ለ3 ለ3 እና ስናቃለለው ምንድነው እናገኘው 3 ፕላስ ኦር ማይነስ እዚህ ጋር 3 ይቀራል 3 ሲባዛ 11 ስኩዌር ሩት ኦፍ 33 ኦቨር 2 ማለት ነው ስለዚህ መጨረሻ መልሳችን ይሄን ይሆናል ማለት ነው ለኤክስ ስለዚህ ይሁን በዚህ መልኩ መስራት እንችላለን ወደ w ላይ እንሄዳለን w ላይ ያለውን የተወሰነ መጀመሪያ ሪአሬንጅ ማድረግ አለብን አሁን ስለዚህ ይሄን ስናበዛ ወደ ውስጥ negative 4x times x negative 4x square ይሆናል negative 4x square እዚህ ጋር ፕላስ ይሆናል negative 4x times negative 2 positive 8x ነው የሚሆነው ማለት ነው 8x positive 8x is equal to እዚህ ጋር 6x ይሆናል 6x plus 18 minus 11 x square ማለት ነው አሁን ላይክ ተርሞቹ መደመር ይችላልው ማለት ነው እዚህ ጋር ስኩዌር ዲግሪያቸው ተመሳሳይ ፓወራቸው ተመሳሳይ ነው መደመር ይችላልው እዚህ ጋር ይሄንንና ይሄንን ሰደምረው ኔጌቲቭ 4x square minus 11 x square ስንት ይሆናል ኔጌቲቭ 15 x square ይሆናል ማለት ነው ከዛውንም ይሄንን ኦኬ ወደዚህ ሲመጣ እዚህ ጋር ይሄኛው ከኢኳል ወደዚህ ሲመጣ ፕላስ ነው የሚሆነው ስለዚህ ኔጌቲቭ 4x ስኩዌር ፕላስ 11x ስኩዌር ነው የሚሆነው ከኢኳል ወደዛ ስለነበር ወደዚህ ሲመጣ ፕላስ አርጋ ነው ማለት ነው ፕላስ 8x - 6x -
18 ማለት ነው equal to 0 እንለዋለን ስለዚህ ይሄ ምን ይሆናል ማለት ነው ከ 4 negative 4 ላይ 11 ስንደምርበት 7 ነው የሚሆነው ስለዚህ 7x² plus 2x minus 18 እኩል ይሆናል 0 ይሆናል ማለት ነው ስለዚህ ይሄ ፋይናሊ ሪአሬንጅ ስናደርገው ምን ሆነ 7x² plus 2x minus 18 ሆነ ማለት ነው equal to 0 ማለት ነው ስለዚህ እዚህ ጋር a ስንት ነው ማለት ነው a 7 ነው b ደግሞ 2 ነው c ደግሞ ኔጌቲቭ 18 ነው ኔጌቲቭ 18 ስለዚህ ይሄንን ከሰራን በኋላ በኳድራቲክ ፎርሙላ መጠቀም እንችላለን ማለት ነው ሪአሬንጅ ስታደረግነው በኋላ በኳድራቲክ ፎርሙላ ስንጠቀም እዚህ ጋር ኔጌቲቭ b ነው አይደል ኔጌቲቭ b ስንት ነው ኔጌቲቭ b ፕላስ ኦር ማይነስ አንደር ራዲካል b ስኩዌር ማይነስ 4ac ኦቨር 2a ነው ፎርሙላችን የኳድራቲክ ፎርሙላ እዚህ ጋር b ስንት ነው 2 ነው ለና ስለዚህ 2 ኔጌቲቭ ስናበዛው በኔጌቲቭ 2 ይሆናል ማለት ነው ፕላስ ኦር ማይነስ 2 ስኩዌር ሲሆን ደግሞ እዚህ ጋር b 4 ይሆናል እዚህ ጋር 4ac ስናደርግ a ስንት ነው 7 ነው ስለዚህ 4 ሲባዛ 7 ሲባዛ c ኔጌቲቭ 18 ይሄንን እናብዛ 4 ሲባዛ 7 28 ነው ስለዚህ 28 ሲባዛ በ18 ስናደርገው 500 አራት ነው የሚሆነው ስለዚህ ይሄ ኔጌቲቭ 504 ይሆናል ማለት ኔጌቲቭ 504 እዚህ ጋር ኔጌቲቭ ማይነስ ነበር ስለዚህ ፕላስ ይሆናል ፕላስ ስንት 504 ኦቨር 2a a ስንት ነው 7 ስለነበር 7 ሲባዛ 2 14 ይሆናል ማለት ስለዚህ ይሄ ምን ይሆናል ማለት ነው ኔጌቲቭ 2 ፕላስ ኦር ማይነስ አንደር ራዲካል ይሄ 100 አራት ሲደመር 504 ስንት ነው የሚሆነው 508 ማለት 508 ኦቨር 14 እናደርጋለን ስለዚህ ለw መልሳችን ይሄን ይሆናል ማለት ነው በዚህ መልኩ ሲምፕሊፋይ ምን ሆነ የተወሰነ ሲምፕሊፋይ ማድረግ ይቻላል ማለት ነው ነገር ግን በዚህ መልኩ እንደዚህ ዋናው ነገር እንደዚህ ሪአሬንጅ ማድረግ ስለሆነ ሪአሬንጅ አርጋችሁ እንዲህ መስራት ትችላላችሁ x ላይ የተሰጠን የመጨረሻው ነው x ላይ የተሰጠን ምንድነው የሚለው መጀመሪያ ይሄንን ሪአሬንጅ ማድረግ አለብን x times x x square ነው x square minus 3x equal to negative 7 minus 10x ነው የሚሆነው እነዚህን ወደዚህ በሙላ ስናመጣቸው ምን ይሆናል x square minus እዚህ ጋር ይሄንን 10x እዚህ ጋር negative 3 ላይ ስንደምረው ስንት ነው የሚሆነው ይሄን ስለሚመሳሰል 3x ላይ 10x ስንደምር ፕላስ 7x ነው የሚሆነው 7x ማይነስ ፕላስ 7 ይሄ ከዚህ ወደዚህ ሲመጣ ፕላስ ስለሚሆን ኢኳል ቱ 0 ማለት ነው ስለዚህ ይሄን እንደዚህ ካረግን በኋላ a ስንት ነው ኮኤፊሺየንት ኦፍ x ስኩዌር 1 ነው b ደግሞ ኮኤፊሺየንት ኦፍ x ነው ስለዚህ ስንት ይሆናል ማለት ነው 7 ነው c ኮንስታንት ተርማችን 7 ነው ማለት ነው ከዛስ እዚህ ጋር ሰብስቲዩት ማድረግ ነው b ስኩዌር ፕላስ አንደር ራዲካል b ስኩዌር ማይነስ 4ac ኦቨር 2a ማለት ነው ኦቨር 2a እናደርጋለን b እዚህ ጋር እንደምናየው 7 ነው ስለዚህ ኔጌቲቭ 7 ፕላስ ኦር ማይነስ አንደር ራዲካል b ስኩዌር ሲሆን 7ን ስኩዌር ስናደርገው 49 ይሆናል ስለዚህ 49 ሲቀነስ 4ac እዚህ ጋር 4ac ነው አይደል 4 times a ስንት ነው 1 ነው c 7 ነው ስለዚህ 4 ሲባዛ 7 ስንት ይሆናል ማለት ነው 28 ማለት ነው 28 over a ስንት ነው 2 ማለት 2 times 1 2 ማለት ነው ስለዚህ እዚህ x is equal to ያለን ስንሰራ እዚህ ጋር negative 7 plus or minus ከ49 ላይ 28 ስንቀነስ ስንት ነው የሚሆነው 49 ሲቀነስ 28 21 ነው ስለዚህ ስኩዌር ሩት ኦፍ 21 ማለት ነው ስኩዌር ሩት ኦፍ 21 ኦቨር 2 ማለት ነው ስለዚህ ለx መልሳችን ምን ይሆናል ማለት ነው ኔጌቲቭ 7 ፕላስ ኦር ማይነስ ስኩዌር ሩት ኦፍ 21
over 2 ከዚህ በላይ ይሄ ሲምፕሊፋይ ስለማል የመጨረሻው ለኤክስ መልሳችን ይሄን ይሆናል። በዚህ መልኩ መስራት ትላላችሁ ማለት ነው። ኔክስት ታይም ኢኩዌሽን ኢንቮልቪንግ ኤን ኤክስፖነንት ኤንድ ራዲካል ኢኩዌሽን ኢንቮልቪንግ ኤክስፖነንት 1 የሚለውን ስለምን ቻናሉን ሰብስክራይብ አርጋችሁ ጠብቁኝ። ጥያቄ ወይም ማስተያየት ካላችሁ ኮሜንት ላይ ጻፉልኝ። መልካም ጊዜ።